ጋደብ ዘራፋ ካኪ ዘራ አይዞ ከጀመረማ አይዞ ወሳኙ ምራ አይዞ ራሱን ገርፎ አይዞ ሀጅራ አይዞ አድዋ ማለት እንግዲህ በጣም ትልቅ በዓል ነው። የኢትዮጵያዊነታችን የተረጋጋበት ቀን ነው። ለድባቡ ላልከኝ ደግሞ ከሚገርም ነገር ከጊዜ ወደ ጊዜ እኔ ከ7 አመት በፊት ጀምሮ እዚህ ነበርኩኝ። እንደዚህ አይነት ድባብ አልነበረም። ግን በየጊዜው ከዛ በኋላ ያለው ለውጥ ወጣቱ ትውልድ ያድዋ መንፈስ ያድዋ አባቶች ያደረጉለት ነገር ያወቀ የመጣ ይመስለኛል እና በጣም በደመቀ ሁኔታ እየተከበረ ነው። ከዚህም ደግሞ የባሰ ይሄዳል ብዬ አስባለሁ። ኦኬ የመጣ ነው ከተለያየ ሰፈር ነው ግሩፕ ነን አንድ ላይ ነው ባህልን ሁልጊዜ የምናከብረው ያው እንደምታየው ከመላ አዲስ አበባ ህዝብ ጋር በሰላም ያከበርን እንገኛለን በጣም ነው ደስ የሚለው ባህሉ ኢትዮጵያዊ ስለሆን በጣም ደስ ብሎናል በጣም ኮርተናል ደስ ብሎን በመውቀታ እንደዚህ አንድ አይነት ለብሰን ያከበርን ያለው ተጽኖና ጫና ሰው ለበለጠ ላዶ ያለውን ክብር ሊጨምር ያደርጓልና እንደምታየው በልሙጥ ባንዲራ ታጅቦ ነው የመጣው ህዝቡ ይሄ ደግሞ የሚያሳየው ህዝቡ ፍላጎት ነው ስለዚህ መንግስት እዚህ ላይ መስራት መቻል አለበት ያስባለሁ ደስሎን ያከበር ነው በእውነት በተጨማሪ ሁሉም ህዝብ እንደዚህ የመጣው ለአባቶቹ ያለውን
ክብርና አድናቆት ለመግለጽ ይመስለኛል። እኛም እሱን ለመግለጽ አንድ አይነት ቲሸርት አሰርተን ነው የመጣነው። ስለዚህ አድዋ ላይ የተሰዋ አባቶቻችን እየዘከርን ነው። በአድዋ በጣም ደስ ይለናል። ታሪካችን ነው። ኢትዮጵያ ለዘላለም ትኖር። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።